ሰላም ጤና ስትልኝ ውድ ኢትዮጵያውያን እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ ዘንድ መልካም ምኞቴ ነው። እንኳን ወደ ንጋት ሚዲያ በሰላም መጣችሁ። ንጋት ሚዲያ ላይክ፣ ሼር፣ ሰብስክራይብ በማድረግ የተሰብዩን ዘንድ በአክብሮት ጠይቃለሁ። የምረጥ እንቅስቀሳ በበቀል ወይ የተጻፈ እኔም ብትመርጡኝ ለሚመጣው ምርጫ ለጠጪዎች ውስኪ፣ ለቃሚዎች በርጫ፣ ለእግር ኳስ ክለቦች ለእያንዳንዱ ዋንጫ፣ ለፈረሶች ፍጥነት፣ ላዮች እርግጫ በነጻ እድላለሁ። ለሚመጣው ምርጫ እኔም ብትመርጡኝ ድምፃዬ ሳትሆኑ ድምፅ ብትሰጡኝ አንድ ዜማ ሰሪ እንደ ጌልዶ ካሳ፣ አንድ ውብ ኮረዳ እንደ ውብ ጎርብሳ፣ አንድ ካሜራማን፣ አንድ የባህል ቡድን ክሊፕ የሚሰሩ ወይ ዘመናዊ ዳንስ የሚጨፍሩ አስቀምጣለሁኝ በእያንዳንድ ሜትሮ። ለሚመጣው ምርጫ እኔም ብትመርጡኝ በዘር በሃይማኖት የምትቦጣቦጡ፣ ሰላም ያልገባችሁ ለጸብ የምትሮጡ፣ ለጊዜ መድቤ ከፍተኛ ባጀት፣ ጠመንጃ ገጀራ፣ ታንክና የጦር ጀት፣ ከሆነ ቦታ ጋር ለጦር ሜዳ ምቹ በነጻ እድላለሁ እንዲዋጣላችሁ። የሚመጣው ምርጫ ብትመርጡኝ እኔም በምስራቅ፣ በደቡብ፣ በምዕራብ፣ በሰሜን ላሉ ህዝቦች ሁሉ አንዳች ሳላዳላ፣ ቀስት፣ የፈላዋል፣ ክላሽ እና ዱላ ለተጠቃሚዎች በነጻ እድላለሁ። ለእያንዳንዱ ቤት ቁጥር አንስቼ ክልል ሰጣለሁ። የሚመጣው ምርጫ እኔም ብትመርጡኝ የዋኔና አዳሜ አልጋ ቤት በነጻ እድላለሁ ቅዳሜ። የሚመጣው ምርጫ እኔም ብትመርጡኝ ለዓመት በዓል የነጭ ጤፍ እንጀራ፣ ጥብስ ዶሮ ወጡ፣ ጥሬ ስጋ ቆርጡ፣ ጠላና ጠጁ በቴሌቪዥን መስኮት አይታችሁ አትጎመጁም፣ ሁሉም በቤታችሁ ታገኙታላችሁ። ምርጫ በሌለበት ምርጫችሁ እኔ ነኝ፣ ምረጡኝ ባካችሁ። ሁሉ እንደፈቀደ ሁሉ እንደወደደ የሚኖርባት ሀገር መኖር ብትፈልጉ ምረጡኝ። በሞቴ ምልክት የለውም፣ ምርጫ ነው ምልክቴ። ውድ የንጋት ሚዲያ ተከታታዮች ለዛሬ ያልኩት ይሄን ነበር። ሀሳብ አስተያየታችሁ አይለኝ። በሚቀጥለው እስከምንገናኝ ፍቅር፣ ሰላም፣ አንድነት ለሀገራችን በመመኘት ነው። ቸርን ሰንብት።